قدامي كساتاتشن قطلوال يانغدا سات لاي نغنيالن ابرون كويتام يادرغوت دكتور يوهانس بينا باديس ابا يونيفرسيتي ي فرنسايينيا قوانقوا تمرت كفل حالافي ناتشو سلا ترغوم سرا لماورات نو انغدي زاري كارسو غاري يتغناني نو سلا متو بقدمي اكلبنا مسغنالن انين بطبا مسغنال እንኳን ደህና መጡ ዶክተር እንግዲህ የትርጉም ስራዎች ዙሪያ ነው ዛሬ ምን ወያየው ብዙ ጊዜ ሰዎች ከትርጉም ስራዎች ጋር በተያያዙ ዶክመንቶች ወደ ውጭ ሀገር ሲልኩ ሊሆን ይችላል የውጭ ሀገር ፕሮሰስ ያደርጉ ከህክምና ጋር የተያያዙ ከተለያዩ ጉዳዮች ጋር በትርጉም ስራዎች ምክንያት ችግር ሲፈጠሩ እንሰማለንና እንዴት አይነት ነገር ገጥሞ ያውቃል እርሶ ከዛ እስኪን ጀምር ወል ስለጋበዛችሁ በመጀመሪያ አመሰግናለሁ እና በትርጉም ጉዳይ ላይ አክቹአሊ ብሔራዊ አጀንዳም ነው ከችግሩ ስንነሳ በመጀመሪያ የህክምና ዶክመንቶች ላይ የህግ ዶክመንቶች ላይ የአካውንቲንግ ኤንድ ፋይናንስ ዶክመንቶች ላይ እነዚህ ላይ ከፍተኛ ችግሮች ተዋላሉ በአገራችን ውስጥ የሜዲካል ዶክመንቶች የህክምና ዶክመንቶች ላይ መቆረጥ የሌለበት እግር በህክምና ትርጉም ችግር የተቆረጠ በህግ ደግሞ ስንመጣ ማውራስ የሌለበት ሰው ትርጉም በትርጉም ስተት ወርስ ያገኘ የመሳሰሉት በአካውንቲንግ ኤንድ ፋይናንስ ተመሳሳይ ችግሮች ሶ እነዚህ ችግሮች መንስያቸው ምንድነው ይሄ ነው ዋናው ነጥብ ሶ በመጀመሪያ ደረጃ ጥራትን የሚቆጣጠር ተቋም አለመኖሩ ነው በአገሪቱ ደረጃ ኢንስቲትዩሽናላይዝድ አይደለም ተቋማዊ አይደለም የትርጉም ስራ በሁለተኛ ደረጃ ስራ ውስጥ የሚገቡት ሰዎች ሙያዊ ስልጠና አለመኖር ነው። ሁለት ቋንቋ መናገር የትርጉም ባለሙያ ያደርጋል። ባለሙያ ብቃት ይፈልጋል። translation competence እንለዋለን። so ይሄ translation competence የቋንቋ ክህሎት ብቻ አይደለም። ከዛ ባሻገር ነው። የቋንቋ ክህሎት ያስፈልጋል። text competence የሚባል አለ። so subject area competence እንግዲህ አብዛኞቹ የትራንስሌሽን ሳይንስ ገና በኢትዮጵያ ውስጥ አልዳበረ ወይ በፈረንሳይኛ ወይ በአማርኛ አሚን በእንግሊዝኛ ስላልዳበሩ ወይ የእንግሊዝኛ ተርሚኖሎጂ ወይ የፈረንሳይኛውን ስለምሰጥ እንግዲህ ተርጉመን ተርሚኖሎጂ እስከናወጣላቸው አሁን ሳይንሱን ማስተርስ ኢን ትራንስሌሽን እየጀመረን ስለሆነ ይቅርታ ጠይቃለሁ ግን ሶ ሰብጀክት ኤሪያ ኮምፒተንስ ማለት በጉዳዩ ላይ ወይም በፊልዱ ላይ በዶሜኑ ላይ እውቀት ማለት ነው ለምሳሌ የህክምና ትርጉም ሲሆን ያ ሰው ስለ ህክምና የተወሰነ መሰረታዊ እውቀት ሊኖረው ይገባል ወይም ደግሞ ባለሙያ ማማከር መቻል አለበት የህግም እውቀት ከሆነ መሰረታዊ የህግ እውቀት ሊኖረው ይገባል ከዛ ውጪ ቴክኖሎጂ ኮምፒተንስ የሚባል አለ ማሽን ትራንስሌሽን አጠቃቀም በራሱ ለምሳሌ በአብዛኛው እነዚህ ችግሮች የሚፈጠሩት በማሽን ትራንስሌሽን ስለሚተረጎሙ ነው ማሽን ትራንስሌሽን ትንሽ ኤግዛምፕል አንድ ምሳሌ ባስቀምጥ እንዲሁ አሁን ስልኮቻችሁ ላይ ጉግል ላይ ከፍታችሁ ወይም ደግሞ አሉ ብዙ ሶፍትዌሮች ስትሮበሪ ጃም ሬሲፒ የሚል እስቲ አስገቡና እዩት ሲተረጉመው ማሽኑ የኢንጆሪ መጨናነቅ የምግብ አዘገጃጀት መመሪያ ይላል እንደዛ ይሄን ቀጥታ ሲተረጉመው እንደዛ ነው ይሄን ነው ማሽኑ የሚተረጉመው ስለዚህ ይሄንን ያላለፈ ሰው የማሽኑን ትራንስሌሽን ያመጣና እንግዲህ ሌላው የሌጋሉንም የሜዲካሉንም በዚሁ ማሰብ ነው ሶ ማሽን ትራንስሌሽን የተወሰነ ቢረዳ እውቀት ግን ይፈልጋል የሰውን ያህል ሊተረጉምም አይችልም ይሄ ትንንሽ ትራንስሌሽኖችን ነው እንትንም ላችሁና በትልቅ ደረጃ ደግሞ ኃላፊነትን የሚጠይቅ ሲሆን ደግሞ የግድ አዋቂ ሰው በዛ ቦታ ላይ ያስፈልጋል በዩኒቨርሲቲ ደረጃ ራሱን የቻለ የትራንስሌሽን ወይም ደግሞ የትርጉም ትምህርት ክፍል የለምና የዛ እጥረት መከሰቱ ምክንያቱ ምንድነው ይላሉ እርሶ በኢትዮጵያ ውስጥ እስካሁን የትርጉም ትምህርት ክፍል አለመኖሩ በራሱ አንድ ከፍተኛ ችግር ያመጣ ያ ነው በቢኤም ደረጃ በዲግሪም ደረጃ በማስተርስ ደረጃም ያው ፒኤችዲ ገና ነው በዚህ ደረጃም የለም እንግሊሽ department ሶስት የትራንስሌሽን ኮርስ ይሰጣል ፈረንሳይኛም እንደዛው አማርኛም እንደዛው እነዛ ፔዳጎጂካል ትራንስሌሽን ይባላሉ ፔዳጎጂካል ትራንስሌሽን ማለት ምንድነው ለምሳሌ እንግሊዝኛ department ያለው በትርጉም ስራ ቋንቋውን እንዲያጠነክር
ነው እንጂ የትርጉም ባለሙያ እንዲሆን አይደለም የሚያስደርገው ሌላውም ዲፓርትመንቶች ማለት ነው። አሁን ግን PhDን በትራንስሌሽን ሳይንስ ላይ ነው የሰራሁት። ከPhDን ከተመለስኩ በኋላ ከፈረንሳይ ሀገር ማስተርስ ኢን ትራንስሌሽን ካሪኩለም ዲቨሎፕ አርገናል ከቲሞቼ ጋር። ሶ ይሄ እንግዲህ ከአሁን አመት ጀምሮ በሳይንሳዊ መልኩ ትራንስሌሽን ኢትዮጵያ ውስጥ ለማስጀመሪያ በትራንስሌሽን ነው። ኢንተርፕሬቴሽን ገና ነው። ሁለቱም ይለያያሉ። ትራንስሌሽን በጽሁፍ ነው፣ ኢንተርፕሬቴሽን በአስተርጓሚነት ነው። እና ማስተርስ ኢን ትራንስሌሽን ነው የምንጀምረው። ሶ ተመዝጋቢዎች አሉ። አሁን ከኦክቶበር ጀምሮ ይጀምራል። እንግዲህ ወደ ሳይንሱ እየመጣን ነው። ቢን ትራንስሌሽን ሚኒስትሪ ኦፍ ካልቸር እና ሚኒስትሪ ኦፍ ኤጁኬሽን ይሄ የሀገር አጀንዳ ነው። አሁን ትራንስሌሽን እነዚህ ችግሮች ስላሉ ሶ ሚኒስትሪ ኦፍ ካልቸር ኤንድ ሚኒስትሪ ኦፍ ኤጁኬሽን አንድ ላይ በመሆን ከአዲስ አበባ ዩኒቨርሲቲ ጋር ቢን ትራንስሌሽን ተዘጋጅቶ ካሪኩለሙ በቅርቡ ሪቫይዝ ተደርጓል። አሁን እሱም እንግዲህ ሎንች ይደረጋል። ሌላው በሃይ ስኩል ደረጃ ከአዲሱ ከባዲሱ ካሪኩለም በዚህ አመት የሚጀምረው ማለት ነው። በዚህ አመት ትራንስሌሽን ሞጁሎች አሉ። ስለዚህ ከታች ጀምሮ እየተመጋገበ ይመጣል። በሃይ ስኩል ሌቭል አለ፣ በቢኤ ኢን ትራንስሌሽን አለ፣ በማስተርስ ከዛ ደግሞ በማስተርስ ደረጃ አለ። ይሄ እነዚህን ችግሮች በሳይንሳዊ መልኩ ይቀርፋል የሚል ተስፋ ነው እንግዲህ ያለን። በትክክልም ደግሞ ይቀርፋል። አሁንም እንግዲህ የትርጉም ስራዎች ላይ ያሉ ሰዎች አሉ በብዛት እንደው አዲስ አበባ ውስጥ እንኳን እንደመለከት ስቴዲየም ዙሪያ በብዛት አሉ። ይሄ ችግር አሁንም ካልቆመ እየተፈጠረ ከሆነ ምናልባት እርሶ በዚህ ዙሪያ ላይ በደንብ እውቀቱ ስላሉ እንደው ዞር ዞር ብሎ የማየት እና አሁን እዚህ የትርጉም ስራዎች ላይ ያሉ ሰዎች ባክግራውንዳቸው ምንድነው? ቋንቋውን ስለቻሉ ነው የሚተረጉሙት? ሁሉንም ማለት አይደለም። በትክክል ደግሞ የትርጉም ስራውን ሰርተው ያንን ጉዳይ ከዳር ያደረሱ ሰዎች ይኖራሉ ልምድ ያላቸው። ግን ችግር እየተፈጠረ ስለሆነ ድረስ እዚህ ዙሪያ ላይ ያሉ ሰዎችን ያንን ኤሪያ የማየት ችግሩ ምንድነው ብለው እንደው ያንን ጉዳይ የመመልከት አጋጣሚ ያልነበረው ትምርሶ? አዎ የመመልከቱ አጋጣሚ በብዛት አለ። ምክንያቱም የፒኤችዲ ቴሲስን ስሰራም አንዱ ኤሪያ ፕሮፌሽናል ትራንስሌሽን ፕሮብለምስ ኢን ፕሮፌሽናል ትራንስሌሽን ላይ እዛ ጋር ዳታዎች መሰብሰብ ነበረብኝ። ስለዚህ የተወሰኑ የትርጉም ባለሙያዎችን የማነጋገሩና ትርጉም ጽፈት ቤቶችንም የማየት አጋጣሚው ነበር። ሶ በአማተሪሽ ትራንስሌተርስ ማለት በልምድ ቋንቋውን በማወቅ በልምድ ነው በአብዛኛው እየተሰራ ያለው። ይሄ ደግሞ እነዚህን የሚታዩትን ችግሮች በከፍተኛ ሁኔታ ያመጣል። ስለዚህ እዛም ላይ እንግዲህ ቴስቱ ላይም ፕሮፖዝ ያደረኩት ምንድን ነው? አንደኛ እነዚህ እዛ ያሉት ኢን ሰርቪስ ትሬኒንግ ማስተርስ ኢን ትራንስሌሽን ኑና አጥኑ ቢባል ጊዜ ሊወስድባቸው ይችላል። ግን ኢን ሰርቪስ ትሬኒንግ አለ ኢንቴንሲቭ አንድ ወር ኦር ሶስት ወር እያለ እዛው ባሉበት ማሻሻል። ከዚህ በተጨማሪ ሚኒስትሪ ኦፍ ካልቸር ኤንድ ስፖርት ጋይድላይን መመሪያ ድራፍት እያዘጋጀ ነው። እንዴት ስታንዳርዳይዝድ ይሆናል ትራንስሌሽን ሰርቪስ ኳሊፊኬሽን? ሶ እዛም ላይ ከኮሊጎቼ ጋር ያዘጋጀ ነው መመሪያ አለ። ሶ እንግዲህ በቅርብ ተግባራዊ ይሆናል እና ሳይንሱንም ፕሮፌሽናላይዝም ወደ ማረጉም ይመጣል ብዬ አስባለሁ። በተቋም ደረጃ ጸግ የለም? አሁን ለምሳሌ አንድ እኔ ማቀውን አንድ ታሪክ ላካፍልና ልጅቷ የምትማረው ሊሴ ገብረ ማርያም ነው እና ፍሬንች ስለምትችል ወይም ፍሬንች ቋንቋውን ስለምትችል ጽሁፍ መጣ። የፍሬንች ቋንቋ ጽሁፍ መጥቶ ተልኮላት በቴሌግራም ተልኮላት ተርጉማ ነው የላከችው። ልጅቷ ተርጉማ የላከችላቸውን መልሰው ፕሪንት አውት አድርገው ማተም ተደርጎበት ለሆነ ተቋም ሲል የተላከበትን አጋጣሚ አስታውሳለሁ። እና ቋንቋውን ስለተናገረች ወይም ትርጉሙን መተርጎም ስለቻለች እነሱም ትክክል ነው ብለው ያንን ማተም አድርገው የላኩበትን አጋጣሚ ማስታውሳለሁ። እና ለተለያዩ ተቋማት ነው የሚሄዱት። ኤምባሲ ይሄዳሉ፣ የትምህርት ማስረጃዎች ላይ የሕክምና ቅንድም እንዳነሱትና እነዚህ ነገሮች ላይ ይሄዳልና እውነት ማረጋገጫ አለ ወይ ብለን ስናስብ የንግድ ፍቃድ ብቻ ነው የተሰጣቸው። በተቋም ደረጃ የተቋቋመ ነገር አለ ወይ? እርስዎም እንደው የሚያውቁት ነገር ካለ ቢያካፍሉ ብዬ ነው። ህጋዊ ፍቃድ የሚሰጣቸው ተቋም አለ ወይ ነው? እና እስካሁን እየሰሩ ያሉት ሰዎች ያ ፍቃድ አላቸው ወይ? እና ቅድም እንዳልከው ታሪኩ ቋንቋው መናገር የሚችል ሰው ተርጓሚ መሆን ይችላል ወይ?
دو تعيش سلهونا نو بدم فندي أبرا رول بمجمرة تقوامي بميلو هجاي تقوام جنال تقوى قوام ينقد بيرونو زرف علو بقوان قوانا actually ترجم عالم جن يقوان قوان زرف علو يتوسنا يبيرو سيتاب يهونا نقدر كام مالو نا ديغري بهونا تمرت كامتو بالزمن كويس تاچوار بس راچو سمعنا ميسراونو كيف كارونس تاچو بس راچو يميسروس سووتش كواليتي ستاندرد ما نو يميكتاتلونو يا نو هون كفتنيا وشكر يا تقوام نيليلو هون نو يانن تقواماي ما درغنا مسرت وي مسمر ما سياز يمياسفلغو هي دمو ياو منغستم لچواتو ميگباو تلقو رول مهون يالبتم هي نو سو النزان بلمد بتشا وين بقوانقوا مناغر بتشا يسروا يالو باي ذا واي ود 10 شي يميهونو يترغم اماتر ترغاميوچ ناتشي يالوت يتليوت معناتنو ود مسمر وسط مغبات አለባچ حغاي مهون አለባچ እንደምታቁት يترغم غدفتوچ ناتشو باገር ደረጃም ሆነ በግለሰብ በማህበራዊ ደረጃም ያግባቡ سو النزان ሁሉ መፍትሄ ነው የሚሰጠው professionalize ማረግ የመጽሐፍ ትርጉሞች አሉ ፊልሞች ይተረጎማሉ ሲተረጎሙ የኢትዮጵያዊ ነገር እንዲኖራቸው ተደርገው ይተረጎማሉ እነሱንስ እንዴት ነው መዳኘት የሚቻለው እንግዲህ ያው ከችግሩ ስለተነሳን እንጂ ትርጉም የትርጉምነት ስል በመጀመሪያ የነጻነጻ ትርጉም የሚባላል የነጻነጻ ትርጉም ማለት ለምሳሌ እንደ ጋሽ ስብሃት የሚተረጎማቸው መጽሐፍቶች نالبكا ذازي دال المترو منا ميلو قالو بفصوم ك اودو براسو اود يماسقمطاچو معناتنو انا ادابتيشنو ماسماماتو يالفه معناتنو ازا لاي كالو يالفه يا اسو يماسقمطال مجمريا مغبياو لاي يي ينصا نصا ترغوم نو بلو يماسقمطال لمثال لميزيراب لميلال يتاوق ምናልባት ሊትሬቸሩን ታቆታላችሁ ምንዱባን መከረኞቹ እናም ተብሎ የተተረጎሙ ዘውስት ያሉትን አሁን በታያቸው የነጻ ነጻ ትርጉም አንደኛው የተረዳበት አውድና ሌላኛው ትርጓሜ የተረዳበት አውድ ለያየ ይሄ የነጻ ነጻ ትርጉም የሚባለው ነው ሁለተኛው ደግሞ ቅርጹንና የምንጭ ቋንቋው ላይ ተአማኒ ሆኖ የሚሰራው ማለት ነው ለምሳሌ እንደ የመጽሐፍ ቅዱስ ትርጉም እነዚህ አሁን ለሶርስ ቴክስቱ ለምንጭ ቋንቋው ለምንጭ ጽሑፉ ተአማኒ ሆኖ የሚሰራው ማለት ነው ቴክኒካል አሁን ትራንስሌሽን ኦፍ ሲሰሩ እንደዚህ አይነት ሶርስ ቴክስቱ ላይ ተአማኒ ሆኖ መስራት አለበት እንደነው ጫሌ ትሪቲ ደሞ ያለው እሱ አሁን በአገር ትልቅ ደረጃ ስንመጣ እሱ ደሞ ስኮፖስ የሚባል ቲዮሪ አለ ስኮፖስ ማለት አላማው ምንድነው ማለት ነው አላማው ደንበኛውን ማርካት ነው ለምሳሌ ደንበኛውን ማርካት ጣሊያኖቹ አማርኛን ወደ ጣሊያኛ እንዲተረጉም አይደል ያሉት ጣሊያኖቹን ማርካት ነው የተፈለገው ለፕሮፓጋንዳ ነው መረጃ ለመስጠት ነው ሶ እዛ ላይ እንግዲህ ተርጓሚው የደንበኛው ፍላጎት ላይ ተመርኩዘህ የምትተረጉመው ማለት ነው የውጫሌ ትሪቲ ስኮፖስ ላይ ነው የጣሊያኖችን ፍላጎት በማርካት ላይ የተተረጎመ አይነት ማለት ነው እሺ አውዱን ተቀየረዋል አንድ ቃል አውዱን ነው የቀየረው አይደል በአገር ደረጃ እና ጦርነት እስከማስ አንድ ቃል ናት አንድ ቃል እሺ ሊሆን ይችላልና መሆን አለበት እንትል አንድ ቃል አውዱን ቀይራ ነው ይሄ አሁን ስኮፖስ ይባላል ሶ እነዚህ ናቸው አሁን የትርጉሙን ከዛ ውጪ ደግሞ ካልቸራል ዲፈረንሱን አለማወቅ ካልቸራል አዌርነስ አለመኖር እሺ አንዳንዱ ሲተረጉመው እዛኛው የሚተረጉመው ባህል ላይ ያለውን ተጽዕኖ ያቀው ምን እንደሚያመጣ ያቀው ምሳሌዎች አሉ ብዙ ኢንተርናሽናል ምሳሌዎች ሌላው እንግዲህ እኛ አገር ስለ ቋንቋና ስለ ትርጉም የምናወራ ከሆነ ብዙ ቃላቶች የተወረሱ ቃላቶች አሉ የለመድናቸው አማርኛ ያልሆኑ ግን የለመድናቸው አሁን ለምሳሌ ሲሊፐር አማርኛ አይደለም አይደል ቲቪ ራሱ አማርኛ አይደለም ቻው ምን እንላለን አይደለ ለምደናል ቻው ቻው ማማርኛ አይደለም እና እንደዚህ አይነት ቃላቶች ወደ ትርጉም ሲመጡ እንዴት ነው የሚደረጉት በርካታ ውርስ ቃላቶች አሉ
ናቸው ከተለያዩ ቋንቋዎች የወሰድ ናቸው ከአረብኛም ከፈረንሳይኛም ከእንግሊዝኛም ይሄ ያው ከእንግሊዝኛ ስንወስደው ከእንግሊዝኛ ነው አብዛኛው ቃል የሚመጡት አንግሊሲዝም እንለዋለን ወይም ደግሞ ኒዮሎጂዝም እንለዋለን እነዚህ ቃላቶች የሚቆጣጠራቸው አካዳሚ ከሌለ አገሪቱ ደረጃ ወይም ስታንዳርድ ሃውስ ይሄን የሚያስፈልገው እሺ ከሌለ ስታንዳርዳይዝድ ይሆኑና መዝገበ ቃላት ውስጥ ሊገባሉ ኦፊሻሊ ተቀበልናቸው ማለት ነው በሌሎች ሀገሮች ልምድ ግን አካዳሚ ያሉት አሏቸው እነዚህ ወደ ቋንቋቸው እንዳይገቡ ለምሳሌ አካዳሚ ፍራንሴዝ የሚባላል የፍሬንች አካዳሚ በፍጹም ከውጭ ያገር የመጡ ቃላቶችን ወደ ቋንቋቸው እንዳይገባ በነሱ ቋንቋ እንዲቀመጥ የሚያደርጉት አሁን ወደኛ ስንመጣ በዲፕሎማሲውም ስንሄድ ዲፕሎማት ስንል የኛ አይደለም ዲፕሎማት በራሱ አዎ ዲፕሎማት ኤምባሲ ኤምባሲ የኛ አይደለም እዚ ፖለቲክስ የኛ አይደለም እነዚህን ታዲያ የሚቆጣጠረው አካዳሚው አካዳሚው ዌል ኤስታብሊሽድ የሆነ መዝገበ ቃላት ይፈበርካ ወይ ያዘጋጃል ተርሚኖሎጂ ዲቨሎፕመንት ማከል ይኖራል and lexicography ላይ ይሰራል so ይሄ የአካዳሚው ትልቁ ሮል እሺ አካዳሚው ነው እነዚህን ነገሮች መጠበቅ ያለበት እዚህ ጋር ግን ምን ተዛለኝ አሁን ልክ እንደጠራናቸው የለመድናቸው የኛ ያልሆኑ ቃላት ሁሉ አሁን ደግሞ አዳዲስ የመጡ ደግሞ ቃላቶች አሉ አሁን ለምሳሌ ሰርፕራይዝ ተለምዷል አይደለ በተለያየ መንገድና ድንገት የፈንጠዝያ ተብሏል እነዚህ መለመዳቸው ህጋ ያረጋቸዋል ወይ ነው አሁን ህጋይ ወይም ደግሞ እንዴት ነው የሚሆኑት ነው እንዳልኳችሁ ሲቆዩ ማህበረሰቡ ሲገቡ ብዙ ተጠቃሚ ሲኖራቸው ክሊሼዎች አሉ ለምሳሌ ብዙ ጊዜ እንግሊዝኛ የሚያወራ ሰው ሰምታችሁ ነው በአማርኛ የሚያወራ ሰው ላይክ የሚል ነገር ይጠቀማል ላይክ በኋላ አማርኛ ይሆናል ላይክ እሺ ብዙ ተደራሲያን ሲኖረው ስታንዳርዳይዝድ ይሆናል ቋንቋው ስታንዳርዳይዝድ ይሆንና ወይ ወደ መዝገበ ቃላት ይገባል ሶ አሁንም ይሄንን ተቋማዊ የሆነ አካል ያስፈልጋል by the way የኢትዮጵያ ቋንቋዎች አካዳሚ እዚህ ላይ ብዙ ነገሮች ነው የሚሰራው ብዙ ፕሮዲዩስም እያረገ ነው ብዙ ወደ ማህበረሰቡ አልገቡም እንጂ ዲክሽነሪዎችም አዘጋጅቷል ግን ወደ ማህበረሰቡ መውረድ ይቀራቸዋል እንጂ እነዚህ ክሊሼዎች ናቸው እነዚህ ክሊሼ ይባላሉ ይደጋገምና ከዛ በኋላ መደበኛ ይሆናሉ ሶ ያንን እንዳልኳችሁ ባለሙያ የሚቆጣጠረው ይሄ ቃል ይሄ ነው የሚለው ያስፈልጋል ብዙ ነገሮች ብናነሳ ብናወራ ምክንያት እንደ ሀገር በጣም ትልቅ ዋጋ ያስከፈለም ያለ ጉዳይ ስለሆነ ነውና ያው ያለን ጊዜም ይገድበናልና እንደው በስተመጨረሻ ሊያስተላልፉት የሚፈልጉት ከዚህ ከትርጉም ጋር በተያያዘ ሊያስተላልፉ የሚፈልጉት መልእክት ካለ እድሉን እንስጥብየ ዳስተላልፍ የምፈልገው በተለይ ከአለፈው አመት ጀምሮ በትርጉም ሳይንስ ላይ በመንግስትም ሆነ በተለይ ደግሞ የፈረንሳይ ኤምባሲ በትርጉም ኤሪያ ላይ ብዙ ነገሮችን ከአዲስ አበባ ዩኒቨርሲቲ ጋር እየሰራ ነው ለምሳሌ ካሪኩለም ያዘጋጁትን ፕሮፌሽናል ትራንስሌሽን how to teach professional translation ስልጠናዎች በሁለት ዙር ለምሳሌ ሰጥቷል ኤምባሲው ስፖንሰር አርጎ ፕሮፌሽናል ትራንስሌሽን ውስጥ ለሚገቡት ስልጠና ሰጥቷል ወደ 10 ለሚሆኑ ከተለያየ ዲፓርትመንት ያው ትራንስሌሽን በባህሪው ኢንተር ዲፓርትመንታል ነው እዚ ከትግርኛም ከኦሮምኛም ከአማርኛም ከሎም ከስኩል ኦፍ ሜዲሲንም ያስፈልጋል ለተለያየ ባለሙያ አዎ ያስፈልጋል ስለዚህ ኢንተር ዲፓርትመንታል ነው የተውጣጡትን እነዚህን ሰዎች ሶ ፕሮፌሽናል ትራንስሌሽን ትሬኒንግ ሰጥቷል በሁለት ዙር ማለት ነው ይሄ አሁን ቀጣይ ነው የሚሆነው ከዛ ውጭ ሚኒስትሪ ኦፍ ካልቸር ኤንድ ስፖርትም ጥሩ ትኩረት እያደረገ ነው ከሚኒስትሪ ኦፍ ኤጁኬሽን ጋር ያው ከሃይ ስኩል ጀምሮ በቢኤ ማስተርስ እያለ መምጣት ስለዚህ ጥሩ ትኩረት እየተሰጠው ነው አዲስ አበባ ዩኒቨርሲቲም እንግዲህ የመጀመሪያው የማስተርስ ኢን ትራንስሌሽን ከፋች መሆኑ በራሱ አንድ ትልቅ ስቴፕ ነው አንድ ትልቅ መንገድ ነው እና ባጭር ጊዜ ውስጥ ያው መፍትሄ ይኖራል መስመር ይዛል የሚል ተስፋ አለ
በጣም ጥሩ እንግዲህ ዶክተር ዮሐንስ በየነ ዛሬ በቅዳሜን ከሰዓት በቋንቋዎች በተለይም ደግሞ በትርጉም ስራዎች ዙሪያ ጥሩ ውይይት አደረግን ችግሮቹን አነሳን ስለ መፍትሄዎቹም ተወያየን ስለነበረን ጊዜ በጣም አርገን ነው የምናመሰግነው ሌሎች ቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ አሁንም አብራችሁ ነው